እግዚአብሔር ማርያምን አላቅም፣ በምን ቃል እንደምገልጸው አላቅም። ታውቃላችሁ፣ እናታችሁ ቤት ስትሄዱ፣ የሆነ ሀገር ቆይታችሁ እናታችሁ ቤት ስትሄዱ፣ የሆነ ቦታ ቆይታችሁ እናታችሁ ናፍቃችሁ የምታደርገው ነገር አላቅም። አይደለ ምን እንዴት ብዬ እንደምገልጽላችሁ አላቅም። እና ዛሬ የአራት ልጆች ዱባይ ውስጥ አራት መዳን ቤት የሚሰሩ ልጆች ቀሚስ ወስጃ አድርሻለሁ ማለት ነው። እና ሪጃ ማርያምን ቃላ አይደል ወይ እንጃ አላውቅም። ዱባይ እንጃ የሆነ ስሜት ነው የሚፈጥርባችሁ ማለት እናቴ፣ እኔ አላውቅም፣ እናቴ ናት እንደዚህ የምታደርግልኝ ማለት ነው። እና አንዷ ማለት ነው እናት አላቅ ኦይ ጋድ አንዷ መጀመሪያ የሄድኩባት ማለት ነው መጀመሪያ የሄድኩባት የሆነ እና እንጃ እንዴ ምን ብዬ ልግለጻት ምን ብዬ ልግለጻት በቃ በቃ ያልሰጠችን ነገር የለም። ያልሰጠችን ኢቭን ሻምቦ አልቀራትም። የፀጉር ሻምቦ ማለት ነው። የፀጉር ሻምቦ ይውላችሁ የሰጠች ማለት ነው። የታሸገ 5-10 ተምር፣ ውሃ፣ ትንንሾቹን እሽጉን ይሄን የሚጠጣ ቺፕስ፣ ይሄን ቺፕስ ደግሞ በህይወቴ በጣም የምወደው ቺፕስ ነው። ውሃ፣ እንደዚህ አይነት ውሃዎች ማለት ነው የሰጠች። እኔ እንጃ አላቅም፣ እኔ እንዴት እንደምገልጻቸው አላቅም። ዱባይ ያላችሁ የመዳም ቅመሞች እህቶች ክበሩልኝ። እኔ አላቅም፣ በምን ቃል እንደምገልጻቸው አላቅም። እኔ አላቅም። አንደኛው ማለት ነው ወሰድኩላት። ከዛ እሷ ልጅ ያስተኛሽ ነበረ እና እህቷ አላከቻት። እኔንም የራሴንም የእሷንም ነው የምስምሽ እያለች አንገቴ ስር ነው የምስመኝ። እና እንደናትሽ አለች፣ ልክ እንደናትሽ አለች። ማርያምን ቅድም ለብቼ ቁጭ እንበ ይሄዳል ታክሲ ውስጥ ሆኜ በቃ ባይምሮ እየሳልኳቸው ነው። እመቤቴን ባይምሮ እየሳልኳቸው ነው። አላቅም። እግዚአብሔር መድኃኔዓለም ኧረ እናንተ ይለያል። እመቤቴን ይለያል። እናንተ ይለያል፣ ትለያላችሁ። በቃ አላቅም። እመቤቴን አላቅም። እኔ እንጃ እመቤቴን እንዲሁ ወይን እንኳን መጠው እመቤቴን እንኳን መጠው እንኳን መጠው እንኳንም እንደዚህ አይነት አላቅም። እኔ እንጃ እኔ ምን እንደምል አላቅም። እመቤቴን ምን እንደምል ማለት ነው። እኔ እንጃ ቃላት ያጥረኛል። የምር ሰው አይደላችሁ፣ መልአክ ናቸው። አላቅም። አሁን በዚህ ይሄ በከፋበት ዘመን ሰው እንደዚህ አላቅም። አላቅም የሰው ልጅ እኔ እንጃ። እኔ ከሌላ ቦታ ቆይቼ ስመጣ እናቴ ናት እንደዚህ በስስት የሆነ ነገር አለ አይደል? አላቅም ማርያምን። በእናንተ ልብ እኔ እንደዚህ እንደሆንኩኝ እመቤቴን አላቅም ነበረ። ድንግልን አላቅም። በቃ አይ ነው ሰው እንደሚወደኝ አውቃለሁ። ልክ እኔም ሰዎች ስለምወድ ሰዎች ይወዱኛል። ለሰዎች ሪስፔክት ስላለኝ ሰዎችም እንደዛው። ግን የትን ያክል አልጠበቅኩም። እኔ እንጃ አላቅም። እኔ እንጃ ለምንድን ነው ይሄ ሁሉ ያደረግሽው ስላት፣ እንዴ ምን አደረግኩኝ? የሰው ቤት ስለሆንኩ እኮ ነው አለችኝ። አንቺማ በራስሽ ቤት እንዴት ልታረጊ ነው አልኳት። እኔ እንጃ አላቅም።
ይድደ እኔ አረሳችሁ መመቤቴን አላቅም። የሆነ ነገር ነው የፈጠረብኝ። እኔ ዛሬ ስመተኛ በጣተኛ አለ ብላችሁ ነው? አልተኛም። ዛሬማ መተኛ ይመስለኝም ሲጀመር አይብሮ ላይ ነው እየተመላለስ። በተለይ አንዷ በቃ ፊቷ ላይ የማነበው ነገር የሆነ ነገር በቃ እንደዚህ ዝም ብዬሻት ማልሄደው ነገር ነው የሆነብኝ። በቃ ነይ ብዬ ዝም ብዬ ደዋኔ ጋር ይዣት ማለት ነገር ነው የሆነብኝ። ታውቃላችሁ የሆነ ህሊና የሆነ ተሰማኝ በቃ አላውቅም። የሆነ በቃ የሆነ ጭንቅላቴ የሆነ ነገር አላውቅም የሆነ ነገር ስሜት የተሰማኝ በዛን ሰዓት የሚሰማኝ ስሜት ራሱ መግለጽ አልችልም፣ ምን አይነት ስሜት እንዳለው ራሱ ማለት ነውና በቃ ደይ ስሜት ደይደጋ ብዬ በቃ ይዣት ሂድት በቃ እኔ ጋር አብሬ ውስድ ማላረጋት ነገር በቃ የሆነ አላውቅም ልሄድ ስል እንድታወራኛለች ደግሞ እሺ ደግሞ ልሄድ አላውቅም። እኔ እንጃ አላውቅም እኔ አላውቅም በቤት አረ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አረ ማለት ባልመጣ ይሻለኝ ነበረ። ኦይ ጋድ ይመጣ እንዴት ነው የምተኛው? እንዴት ነው አላ እኔ እንጃ አላውቅም። ትንሽ አረ ወይኔ ብሌ ፈላ ወይኔ ድልኝ ወይኔ እናቴ ሳሙል ድንበስ ቅዱስ እኔ እንጃ እኔ በፍጹም መቼም ማራ አላውቅም። እኔ እንጃ በፍጹም በፍጹም እንዲህ አረሰው መቼም ቢሆን ማለት ነው ያ ውስጤ ላይ ያለው ነገር ራሱ መግለጽ አልችልም። ውስጤ ላይ ያለውን ነገር እንዴት ወይኔ ጉዴ የምለው ነገር ቢኖር ማለት ነው እግዚአብሔር በሀገራችሁ ወገኖቻችሁ ጋር የተሳካ ያማረ ሕይወት ኖራችሁ ለመጠየቅ ያብቃኝ። ደስተኛ ሆናችሁ በሀገራችሁ ላይ ይሄም አለፈ እኮ የሰው ቤትም እኮ አለፈ አሁን እኮ የራሳችን ነገር እንደዚህ ያደረግን ለማለት ያብቃችሁ። በቃ የምለው ይሄንን ነው፣ ምክንያቱም ለዚህ ሌላ ምንም ቃል የለውም። በጣም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። የውስጤ ማውጣት ብችል በጣም ደስ ይለኝ ነበረ። እኔ ስናደድም ሆነ ደስተኛ ሰው የውስጤ ማውጣት አልችልበትም እና እኔ አላቅም። በጣም ነው የምትለዩት ማለት ነው። እኔ ትለያላችሁ፣ ዱባዮች፣ ዱባይ ያላችሁ የመዳም ቅመሞች ትለያላችሁ። በቃ እናንተ ልዩ ናችሁ። አረ በስመ አብ ወወልድ ወመንፈስ ቅዱስ እንጃ አላውቅም። በቃል ራሱ ልገልጸው አልችልም በፍጹም ማለት ነው። ምክንያቱም ይሄን የዛሬውን ውሎዬ በቃል ራሱ እንደዚህ ነው ብዬ ልገልጸው አልችልም። ምክንያቱም ቃላት ራሱ የለው። እንደዚህ ነው ልትሉት ራሱ የማትችሉት ነገር ነው ማለት ነው። እና እግዚአብሔር ያክብርልኝ። እኔ እንጃ እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቀልል የምችለው ነገር ይሄን ነው። በቃ ሌላ ምንም ልል አልችልም በዚህ ሁኔታ ማለት ነው። እና ሀገራችን ላይ ከኢትዮጵያ ወደዚህ ነጋዴዎች ይመጡ አይደለ? እና ዛሬ ይመጣልኝ አለ። ቀዩ ቀሚስ አለ፣ ጎንደረኛው አለ። ስለዚህ የተወሰነ ፍሬ ስላለኝ መደወል ትችላላችሁ፣ ማግኘት ትችላላችሁ ማለት ነው። ጨርሰን ሌላ ደግሞ መጥቷል። ያንን ደግሞ ያው ጨርሰን መሄድ ስላለብን ማለት ነው። እና አለ ቀሚሶች አሉ። ሌላ አይነት ቀሚስ ብዙ የለም። ያው ጎንደርና የወንድ አለ፣ የወንድ ከላይ እንዲሁም ደግሞ ቀዩ ቀሚስ። ሌላ እንኳን የለም። በቃ እንደዚህ ናቸው ያሉት ማለት ነው። እና ደግሞ ሌላ ቀሚስ ደግሞ አለ። የተወሰነ አንድ 3-4 ቀሚስ ደግሞ ሌላ አይነቶች አሉ። ያው ዞሮ ዞሮ ከጎንደረኛ ውጭ የአንድ 2-3-4ቶች በባለፈ ያያቸዋቸው ማለት ነው። ሌላ የለም፣ ምክንያቱም አልቆ ሌላ መጥቷል ማለት ነው። እና ይሄንን ይመስላል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እዘዙ። አሁንም ቀሚስ መጥቷል። አሁንም ቀሚስ ለመጣ እዘዙ፣ እዘዙ። ማዘዝ ይቻላል፣ ደውሉልኝ። አሁንም ቀሚስ አለ፣ አሁንም ቀሚስ ገብቷል። እና እወዳችኋለሁ። ቻው። እስኪ እንግዲህ አይ ለወደፊት ምናልባት የሚቻል ከሆነ
ስፔስ ሚውዚየም ኦፍ ፊውቸር ሰርክሏል። በዛው ዱባይ በጨለማ በጣም ነው የምታምረው። በጨለማ ይሄን ከተማ በጨለማ ያምራል። ዱባይ ደግሞ በጣም በጨለማ ውበቷ ይጎላል ማለት ነው። በጣም ነው የምታምረው። ደግሞ የሄድንበት ቆንጆ ነው።